እሺ በጣም የሚያምር ቤት ነው። እንዴት ነው? እንዴት አላችሁ? እንኳን ሰላም ናችሁ? እንኳን ደህና ጠበቃችሁ ብለናል። ሁሉ ሰላም። እንኳን ወደ ክርስቲያን መጣችሁ። እንኳን ደህና ቆያችሁ። እስቲ ዛሬ ለየት ያለ ነገር አለ ተብለን የመጣ ነው። እዚህ ጎራያል ነው? ጎራያል አይደል? ብዙ ጊዜ በመኪና ጥበታችሁና አይደል? እዛ ውጪ ባለው ነገር ነው የምናውቃችሁ። አሁን ደግሞ ለየት ያለ ነገር ይዛችሁን ልመጣችኋል። ምንድን ነው እስቲ? እንግዲህ በክሪስታል ካርዋሽ እና ክሪስታል አውቶሞቲቭ ነው ብዙ ጊዜ ድርጅቱ የሚታወቀው። አሁን ደግሞ ሞስትሊ መኪናቸውን እያሳጠቡ ኢንተርቴን እያደረጉ ምሳም ቁርስም እየበሉ ጊዜያቸውን እንዲያሳልፉ እና የሚጠብቁት ጊዜ ደግሞ ብዙውን ጊዜ አሰልቺ እንዳይሆን ብለን ስታንዳርዱን የጠበቀ ሬስቶራንት ከፍተናል። ሬስቶራንቱ በአሁኑ ወቅት ስራውን ጀምሯል። እንዲሁም ሌላ አንድ ላውንጅ ከፍተናል ከላይም። ከዛ ደግሞ የስፖርት ባር ትንሽ ለየት ያለ ስፖርት ባር፣ ያው ብዙ ሰው የስፖርት አፍቃሪ ስለሆነ ኳሱን እሱን ደግሞ በተመለከተ ቁጭ ብሎ ኢንተርቴን እንዲያደርጉና ኳሱንም እንዳዩ አድርገናል። በዚህ መሰረት ደግሞ የስራ ሰዓታችንን የመኪና አጥበቱ ስራ ሰዓታችንን ወደ ማታው ሽፍት ድረስ ከአራት ሰዓት ድረስ እንገፋዋለን። እሱም ደግሞ ሌላ የሰው ኃይል ሌላ የስራ እድል ይፈጥራል ማለት ነው። ስለዚህ ከስተመሮች መኪናቸው ብቻ ሳይሆን የሚታጠበው እነሱም ሪፍሬሽ አድርገው ነው የሚሄዱት ማለት ነው። እነሱም ሪፍሬሽ እንዲያደርጉ እንዲዝናኑ፣ የሚቆዩት ሰዓት ደግሞ አሰልቺ እንዳይሆን ኢንተርቴን እያደረጉ ኳስም እያዩ ማታውም ደግሞ በተለይ ይሄኛው መንገድ ወደ ላይ ያለው መንገዶች ብዙ ትራፊክ የሚበዛባቸው ሰዓቶች ስላሉ ያንን ሰዓት እዚያ አሳልፈው ራታቸውንም በልተው መኪናቸውን አሳጥበው መሄድ ይችላሉ። ጠዋትም ደግሞ በጠዋት ለሚወጡት በጠዋት ቁርሳቸውን በልተው በዚሁ መኪናቸውን አሳጥበው ወደ ስራ እንዲሄዱ ነው። አዎ፣ ያለበትን ቦታ አመቺ ነገር ነው። በዛ ላይ ደግሞ እዚሁ እንዳለ ጌሞችን መጫወት ትችላለህ። ለየት የሚያደርገው ነገር እሱ ነው። ዞር ዞር እያለ እሱን ደግሞ እናያለን አይደል? ስለዚህ ሬስቶራንት ነው እንግዲህ አሁን ያለንበት ቦታ። ሬስቶራንት ገብተን ደግሞ ያለችበት ቦታ ሬስቶራንት ነው። ምግብ ሳንበላ አንወጣም ከጨዋታው። ስለዚህ ዛሬ እንግዲህ ቆይታችሁን ከሼፉ ጋር አድርጉና ያለውን ነገር እርግጠኛ ነኝ በተለያየ ፕሮግራም እንገናኛለን። ባሩንም ስንጀምር አሁን በቅርብ ሰዓት እንጀምራለን የላይኛውን እና የኳሱንም። አሁን ግን ላለው ነገር በመጠኑ አድርገን ጀምረነዋል። ስለዚህ ከሼፉ ጋር ቆይታ እንድታደርጉ ጋብዛችኋለሁ። ሲጀምር እንመጣለን። ሲጀምር ነው በደንብ ጋብዛችኋለሁ። እኔ በጣም ጥሩ ወደ ሼፉ በጣም ያል እያለ ነበረ። ስለዚህ ልብላ እናመሰግናለን። ሰላም እዮብ፣ እንዴት ነህ? ሰላም ነው። እሺ፣ ያው ልብሰ መጠናል በድጋሚ። ቴንክ ዩ፣ እናመሰግናለን። ዛሬ ምንድን ነው የምታሳየን? ዛሬ እንግዲህ ቤታችን በብዙ ምግቦች የታወቀ ነው። እሺ፣ ግን ከዛ ውስጥ በደንብ የሚሸጠውና ሰው ወዶት የሚበላው ኮምቦ የሚባለው ምግባችን ነው ማሳያችሁ። ኮምቦ ነው የምታሳየን? ኮምቦ ነው ማሳያችሁ። ስለዚህ እኛ ደግሞ በምንችለው ሙያ እንረዳሃለን። ሀሳብ እንኳን በሀሳብ ምናምን ብቻ እንሰጣለን። ምን መረጥኩ? ይሄ ምግብ ግን ምን ለየት ያለ ነገር አለው? ይዘቱ እንዴት ነው? አክቹአሊ በውስጡ ወደ 6 ወይም 7 የሚጠጋ አይነት ቫሪቲ ያለው ሁሉንም አይነት ምግቦች ከቬጅቴብል ስፓጌቲ፣ ራይዝ፣ ከቢፍም፣ ከቺክንም፣ ከማሽ ፖቴቶም ያካተተ ነገር ነው ያለውና እነሱ ነገሮች ስላሉ ሰው በደንብ ወዶት ለሁለትም ከዛም በላይ ሆኖ የሚበሉት ሰዎች አሉና ከአሁን ካለን ሴልሳችንም አሪፍ ሆኖ የሚሸጥልን እሱ ስለሆነ እሱን ነው ለዛ ነው የመረጥኩላችሁ። እሺ፣ ስለዚህ እስቲ ያሉትን መጀመሪያ የምትወስዳቸውን ቅመማ ቅመሞች እመለከታለሁ እና ግብአቶችን እስቲ ንገረን ምንም እንዳሉ። እሺ፣ ይሄ ማካሮኒ ነው። ማካሮኒ በማኬንቺ ሶስ ነው የምንሰራው። ይሄኛው ራይዝ ነው። ትንሽ ተርሜሪክ ተጠቅመን ወይም እርድ ተጠቅመን የሎ ራይዝ እናደርገዋለን። ይሄኛው ማሽ ፖቴቶ ነው። ኦልሬዲ የተቀመመ ነው። ጀስት ትንሽ ነው የምናሞቀው። ይሄኛው ትንሽ ብላንች ተደርጎ የወጣ ቬጅቴብል ነው። ይሄ ለስቴካችን የምንጠቀመው የራሱ ሶስ ነው። ይሄኛው ማኪን ቺዝ ሶስ ነው ለማካሮኒ የምንጠቀመው። ይሄ ደግሞ በስሎ ሮስት የሆነ በኦቭን ውስጥ ተቀምሞ የበሰለ ቺክን ነው ማለት ነው። ሌግ እና ታይ ነው። እቺ እንትን የሎ ለማድረግ የምንጠቀምባት ካሪ ነች፣ ተርሜሪክ ማለት ነው። እሷ እንጠቀማለን። ይሄ ወተት ነው። ነገሮች ላይት ለማድረግ የምንጠቀምበት ነው። ይሄኛው ደግሞ ስቴካችን ነው። በሜዳሊየን የተቆረጠው በስሱ ነው የሚቆረጠው። በስሱ ነው የተቆረጠው በሜዳሊየን ነው። ይሄንን ሲዝን እናድርግና ግሪል እናደርገዋለን። ከዛ ለራሱ በተዘጋጀለት ሶስ ውስጥ እና ተከትኳለን ማለት ነው። አዎ፣ እንደዚህ እዚህ ጋር ያሉት ነገሮች ከዚህ ጋር ጨው አለ፣ ቁንዶ በርበሬ፣
ይሄኛው የተፈጨ ቤዝል ይባላልኝ በእኛ በሱ ብላ እንደ ማለት ነው። በጣም ስሪ ነበር ግን አታምርም። እኔ ራሴ ያየሁት ነው። አግሪነቱ እንደዚህ ይመስላል። ይሄኛው በተር ነው። ይሄኛው ትንሽ ክኖር ነው። ይሄኛው ሮዝሜሪ ነው በደቃቁ የተፈጨ። ይሄ ደግሞ መሽሩም ነው ማለት ነው። ስለዚህ እነዚህን ተጠቅመን ቆንጆ ኮምቦ ሰራልናለሁ። ቆንጆ ኮምቦ ሰራላችኋለሁ። እንደ ምርጫ ነው ለደንበኞቻችሁ የምታቀርቡት ወይስ ራሳችሁ ነው ኮምቦ ብላችሁት? እኛንን ኮምቦ ብለን አሁን ለምሳሌ እኔ ከዚህ ውስጥ የማልወደው ነገር ቢኖር ይሄ ይቅርልኝ ማለት እችላለሁ? ይቻላል፣ ምንም ችግር የለም። ይሄ ይቅር ብሎ ይሄንን ጨምሩልን ለሚልም ሁሉ ነገር እናደርጋለን። ከስተመራችን ነው አንልም፣ የሚፈልጉትን ነገር በሙሉ እናቀርብላቸዋለን። ስለዚህ እስኪ ወደ ምግቡ እንጀምራታለን። ይቻላል፣ ስለዚህ ማገዝ እንችላለን። ይቻላል፣ ካዘዝከን ይቻላል። እኛም ተዘጋጅተን ታጥበን ሁሉም ነገር ሬዲ ሆነን ስለመጣ እሷ ደግሞ ልብስ ውስጥ ለብስ ዛሬ ሙያ ያላት መሰራት እና እሺ፣ ስለዚህ ይህንን ሲዝን በማድረግ እንጀምራለን። ትንሽ ፔፐር እና በጣም በሁለቱም ሳይድ ነው ሲዝን የምናደርገው። ፔፐር እና ሳልት ነው የምናደርግበት። ከሙያ የሚከብደው ነገር በነገራችን ላይ መመጠን ነው አይደል? መመጠን ከባድ ይመስለኛል። መመጠን ትንሽ አሁን እንደሱ ከሆነ አሰራረ ጨውን ትሞጅር እና ወይ ደግሞ ቁኑ በርበሬ አንድ ይበዛል። ምንድን ነው ይሄ እርድ በርበሬ መስሎት ሁሉ ነው የሚጨምር ይችላል። ስለዚህ እውነት ነው። እሺ፣ በጣም ጥሩ። ከዛ ስለዚህ እሺ፣ ከዚህ ጋር ኦልሬዲ የጋለ መጥበሻ አለ። መጥበሻችን ላይ ነው የምንጠብሰው ማለት ነው። የጋለ መጥበሻ ነበረ። በጣም መጥበስ አለበት እንትን ማለት አለበት። ብራውን ከለር ነው ማለት ነው። ብራውን ላይትሊ ብራውን እስኪሆን ድረስ ነው በሁለቱም ሳይድ የምንጠብሰው። የሼፍ ሙያ ተምረሽ እንዴት ነው? አልተማ የዛር እያስተማሪ ነው። ስለዚህ በልምድ ነው ያለሽ ሙያ? በቤት ልምድ እሞክራለሁ ይባላል። ማንኪያ ተቀብለኛል። ማንኪያ ምን ከትፈው ነገር አለ ለሱ? በተለይ የሆነ ስራ ብትሰጠው ጥሩ ነው። እየከተፈ ሳኑ ማለት በማቀበል ጀምሯል። እንግዲህ በደንብ ደግሞ ኦኬ፣ ምን ያክል ቅቤ ነው? ግማሽ ሾርባ ማንኪያ ማለት ግማሽ ሾርባ ማንኪያ ነው የሚወስድና ኦኬ። እዚህ ጋር ቶንጋለሽ። የምን ስጋ ነው አሁን እሱ? ይሄ ጭቅና የሚባለው ነው። አዎ፣ ይሄ ጭቅና አሁን ስጋ ውስጥ ያለ ለስላሳ ዝም ብለህ ማንኛውም ስጋ መጠቀም አይቻልም አይደል? አክቹዋሊ እንደ አጠቃቀማችን ይለያያል እንጂ ሁሉንም መጠቀም እንችላለን። ይበልጥ የጭቅና ስጋው ምንድን ነው? ስስ ነው። ቶሎ እንትን ለማለት አያስቸግርም። ምን ላቀብለት? ከዛ ፋስቲንግ ይባላል። ቅባቱም ፍሌቨር መስጠት ማለት ነው። ፍሌቨር ይሰጠዋል። ስለዚህ በሁለቱም ሳይድ እንደዚህ ብራውን እስኪሆን ድረስ አብስለነዋል። ምን ላዘጋጅ? ሳህን ላምጣት? እዚሁ ሳህን ላይ እናደርገዋለን። እዚች ላይ ስለዚህ ይህንን ዋው፣ በጣም ደስ በጣም በጣም ተመናገር። ተመልካቾቻችን ያው ቲቪ ላይ ስለሆነ ነው እንጂ በነገራችን አንዳንዴ በጣም ሲርበሽ ቲቪ ላይ የምታያቸው ምግቦች ሽታው የሚሸጥሽ ጊዜ ስሜቱ ይገባብሻል። አንዳንዴ ያ እነዚህ ነገሮች አሉ። ያላማረ ነገሩ ለስተው ያምረሃል። ወደዛ ነገር እና በጣም ደስ ይላል። ስለዚህ አሁን ይህንን በራሱ ሶስ ውስጥ እናንተ ከትከዋለን ማለት ነው። ለራሱ ባዘጋጀንለት ሶስ ውስጥ ይሄ ቅባቱ እንዳይበዛ ትንሽ ከዚሁ ቅባት አይደፋ ማለት ነው። መረቀው በቃ በቃ ይጠቅማል። አሁን ይሄ በተርና ራሱ ፍሌቨር ያለው ስለሆነ ትንሽ ከዚህ ይጠቀማለሁ። እና ለራሱ የተዘጋጀለት ሶስ አለ። ይሄንን ሶስ አድርገን ትንሽ እንዲተከተክ እንፈቅደዋለን። የግድ መሞቅ አለበት ለሶስ ትንሽ ሞቅ ብሎ ሲንተከተክ ለዚህም ፍሌቨር ይሰጠዋል ማለት ነው። በጣም ይገርም ነው። እኔ በጣም ራበኝ። ገና ካሁን ምሳ ልበላሽ እንዴ? እንዴት እበላለሁ? የት እንደምመጣ እያወቅኩ ከሼፍ ጋር ነው ቆይታ የምታደርገው። ስትባል ቁርስ ሁሉ አልበላሽ? ከትላንትና ራት ጀምሮ አልበላሽም ነበር። ይህ ነበር ሀሳብሽ ነበር። ስለዚህ ይሄ አሁን ቀስ ብሎ እንዲተከተክልኝ ትንሽ ኦቭን ውስጥ አድርገዋለሁ። ኦቭን ውስጥ ጨርሰዋለሁ ማለት ነው። ገብቷል ማለት ነው። ስለዚህ አሁን ደግሞ ያን እስከሚመስል ድረስ ደግሞ ለዚህ ለራሱ ፍሬሽ የሆነ ሶስ እንሰራለት እና እንዲንተከተክ እናደርገዋለን ማለት ነው። እንደዚህ ተጠብሷል። እሱ ነገር ኦልሬዲ ሮስተር የሆነ ነው። ጊዜ ለመቆጠብ ሮስተር አድርጎ ነው አዘጋጅታችሁን የጠበቃችሁ ነው። ለቀን ያክል የሚበቃንን ፍጆታ ያክል ሮስተር አድርገን እናስቀምጣለን ማለት ነው። ምን ምንድን ነው የምናደርገው? ለዚህ አሁን ትንሽዬ ዘይትና የዶሮ ነው አይደል? የዶሮ ነው። ምን ላይ መስራት? ትንሽ በተር እንደቀደሙ ትንሽ በተር እንወስዳለን። ስለዚህ
ነው በእያንዳንዱ እንትናችን ውስጥ ያጣፍጣላል እንደ ቅመምም ነው። ኦኬ ከዛ ሽንኩርታችን እንወስዳለን። ሽንኩርቱን አረጋለን። አሁን ዶሮ ነው የምንከተው ማለት ነው። ዶሮ ነው ለዶሮ የሚሆን ሶስ ነው የምንሰራው ማለት ነው። በጣም ነው አሁን ባንድ ላይ ብዙ ምግቦችን አንድ ሬስቶራንት ስታገኝ ደስ ይላል አይደል? ምክንያቱም የማትወደው ሊኖር ይችላል፣ አንዱን መርጠ ማስቀረት ትችላለህ፣ በምትወደው መቀየር ትችላለህ። ይሁላ ነገር አለና ደስ የሚለውም ደግሞ ኦርደር እንደፈለግሽ እንቀርብ። ቅድም እንዳልን ቅመምን የፈለግሽ መጠሽ አሁን ጨዋ ቢዛብን ካልሽ ማፈልዩ ቅመማ ቅመም ካለ ትችላለ። እውነት ነው። በዛ ላይ ደግሞ የተለያዩ ምግቦችን በአንድ ላይ መመገብም ደስ የሚለው ሰው አለና ፕሮቲን ይኖረዋል። ከሁሉም ጋር ጠቅማለሁ። ትንሽ ቤዝል ተጠቅሜያለሁ። ቤዝል አረክበት። ቤዝል እና ትንሽ እርድ እጠቀማለሁ። ለከለር ብቻ ነው እርድ አይደለ እንጂ ሌላ ጥቅም የለውም እኮ። ሊበርም አለው። ሊበር አለው። ሊበርም አለው። ግን ጣሙ ደስ አይልም በእናትሽ። የእርድ አትወድም? አይ ፍሌቨሩ ደስ ይላል። ከለር ደስ ይለኛል። ግን ፍሌቨሩ ቴስቱ ግን እንደ በርበሬ ይጠቀማል። ትንሽ ትጨምራለህ ማለት ነው። አዎ። ያው ራስ ከለሩ ራስ ያን በጣም ቀይሯል። ስለዚህ ቅመሙን አስተካክለን ብዙ ጊዜ ምግብ ላይ ጣሙን አስለየው ጨውና ቁንዶ በርበሬ ይጨምራል። ከለሩ ደስ ይላል በጣም የሆነ ክሪሚ የሆነ ደስ የሚል። ከዛ በኋላ ዶሮአችንን እንጨምራለን ማለት ነው። ዶሮአችንን ከላይ ነው የምናደርገው። ዶሮአችን እዚህ ውስጥ እንከተውና ቅድም ስጋችንን እንዳስገባ ነው እንዲንተከተክ ይህንን የምናስገባውና እንዲንተከተክ እናደርገዋለን ማለት ነው። እሱ ለምን ያክል ደቂቃ ነው ምናደርገው? ትንሽ ነው የሚንተከተከው። አክቹዋሊ ፍሬሽሊ ቶስት የተደረገ ስለሆነ ትንሽ ለማንተክተክና ሪፍሬሽ ለማድረግ ነው የምንጠቀመው። የበሰለ ስለሆነ ማለት ነው። ስለዚህ ይህንን ማስገብቼ እመልሳለሁ ማለት ነው። ስለዚህ አሁን የምንሰራው ኦልሬዲ ተሰርቶ የተቀመጠልን ሶስ አለ። ማኪንቺ ሶስ በስራ። ስለዚህ ማኪንቺ ሶሳችን ትንሽ ሪፍሬሽ አድርገን እንጀምራለን ማለት ነው። ትንሽ በተር እንወስዳለን። ስለዚህ ያለውን የትኩስ አይነት ቃና እንዲኖረው እና ምን ያክል ቆየ በዚህ ሙያ ላይ? አሁን ወደ 4 ዓመት ተጠግቻለሁ። በአራት ዓመት ውስጥ እንግዲህ የተበላሸብህ ምግብ የለም? ላይክ በሰዓት ወይም አሮብ ሊሆን ይችላል። አለ ማንም ሰው ሳይሳሳት መስራት አይችልም። ስለዚህ ሁላችንም ስህተት አሳልፈን ነው እዚህ ደረስ ነው። እና የተለየ አድናቆት መቶ እዚህ ኪችን ድረስ መቶ በጣም አሪፍ ነው ያደነቀ ከሰራካለ እንደዛም ደርሶኛል። እድሉን አግኝቼ ኢቢኤስ ውድድር ላይ ተወዳድሬ ነበር። እዛም ላይ ጥሩ ፊድባክ ነበረኝ እና ያን ጥሩ ነገር ነበረ፣ ለእኔም ትልቅ ነገር ጨምሮልኛል። ስለዚህ አሁን ምን እየሰራ ነው? አሁን ይሄ ማኪንቺዝ ሶሱን ነው። ማኪንቺዝ ሶሱን ሪፍሬሽ ያደረግኩት ነው። ሪፍሬሽ ካደረግኩት በኋላ የተቀቀለውን ማካሮኒዎችን እንጨምራለን ማለት ነው። ማካሮኒ ሶስ እናደርጋለን። የሚበቃንን ያክል ሶስ ካደረግን በኋላ ከትናንት ጀምሮ አልበላችም። ፕሮግራም ከነገርታ ጀምሮ እሱ በማንኛውም አይነት መኮሮኒ ፓስታ ሊሆን ይችላል መሆን ይችላል እንደ ፍላጎታችን። አክቹዋሊ ማኪን ቺዝ የተባለው ማካሮኒ ቺዝ እንደማለት ነው፣ ግን ስፓጌቲም ሌላ የፓስታ አይተሞችን መጠቀም እንችላለን ማለት ነው። ዋናው ሶሱ ነው ማተር የሚያደርገው። ስለዚህ ትንሽ ቺዝ አድርጌበት ኦቨን ውስጥ ገባ አድርገዋለሁ። ትንሽ ገባ ይላል፣ ሁሉም አይገባ ነገር የለም። አክቹዋሊ እንዳይቀዘቅዝም ጭምር ነው። ብዙ አይነት ቫራይቲዎች ስለሆነ የምንሰራው በመሀል ላይ እንዳይቀዘቅዝብን እና ቀዝቅዞ ስናንተከትል ደግሞ የሚበላሸት ነገር እንዳይመጣ ኦቨን ውስጥ በጣም ዝቅተኛ በሆነ ቴምፕሬቸር ነው እንደማቆያ ነው እንዳይቀዘቅዝ ነው። ይህን ሌላ ጊዜ ቢሆን በሶስት በአራት ጥዶ አንዱ ሊሰራ ይችላል። ለእኛ ለማሳየት ግን ያው ይመለሳል። ይኸው እስከዛ
በጣም አሪፍ። እሺ መጋል አለበት ብለኛ። አዎ መጋል አለበት። አዎ ስለዚህ ስለጋለልን ትንሽ ዘይት አሁን ትንሽ ደሞ ከኮምባችን ጋር ትንሽ ያበሻ ፍሌቨርም እንዲኖረው እንሰራው። ትንሽ የጭቀና ጥብስ ነው። ያበሻ ቅቤ ሻቅቤ ደሞ አልበሻ ነበርም። ያበሻ ደሞ አር ነበር። አበሻ አላማ አይደለችም አበሻ። ስለዚህ ምድሩን ያበሻ ቅቤና ተቀመመው ነው አለ በባህላዊ መልኩ። ተቀመመን ነው እንደተቀመው አይደል እንዴ? ወይ ለክስ ነው በትክክል ነው ተመለሰ ነው መሻቀል እንዴ? እንዴ ቅቤ ስለዚህ ይህ ጭቅና ጥብሳችን ነው። ጭቅና በባህሪው ብዙ መጠበስ አይወድም እና ለስለስ እንዴ ቶሎ ካለ ነገር ላይም ስላል ስራርከው ቶሎ የመጣለስ ነው። ታጥበስ ነገር አለ ትንሽ ጨውና ቆንዶ ወብሪን እንጨምራለን። ካለ እንደዚህ ቅመማ ቅመሞች ምግቡ ትርጉም አይኖረውማ። አሃ ስለዚህ ይሄንን ብዙ መጠበስ ስለማይፈልግ እንጨርሷለን ማለት ነው እንደዚህ አድርገን። ስለዚህ ቀረናው ያው እንግዲህ ዛሬ ያሳየዋችሁ ስለሆነ ሁሉንም ኦቨን ውስጥ ጋባ ማድረግ አለብኝ። ትንሽ አንድ ባንድ እየሰራን ስለሆነ ለዚህንንም ጋባ አድርጓለሁ ማለት ነው። ከዛ የሚጨርሻ እነዚህ ቀራሉ ማለት ነው። ሁለት ነው ቀራሉ። እሺ የደረሰ ነው የደረሰ ነው ሆኛል። ግን ያው ተመልካቾቻችን እሱም ጋባ ወጣ ያለ ነው። አዎ እንዴ ደሞ መጥበሻ ላምጣለት? አዎ ግን ሌላ ለማገዝ ነው እሱ። አዎ ማሞቅ ስላለብን እስኪ መጣ ሶስተኛው ማሞቅ አለብን። እሺ እስኪ መጣ ተበልጣለ አንተ ቀደም ቀደም ወራር ሰጣት ይዋንቻ። አሁን ሩዙ ጋር ነው ወይስ የትቀለ? አሁን ትንችን ቬጅቴብሏን እሺ እንሰራለን ወይ ሩዙን እናስቀድማለን? እሺ ስለዚህ ሩዙን ለማስራት ማሞቅ ከማለት ትንሽ ሽንኩርት እዛ ጋር ያስፈልጋኛል። ሽንኩርት እኔ አመጣለሁ ችግር የለም። እሺ ብዙ ጊዜ ግን አሁን ላይ የወንት የወንዶች ሼፍ በጣም የተለመደ ነው በጣም እንደውም ከሴቶችም እየበለጠ ነው ለበለ በጣም ከሴቶች እየበለጡ ከሴቶችም እየበለጠ በብዛትም በሙያ በብዛትም በሙያ ወለተ ነው ሳሚያርሽ ወንዶች ነው። አዎ በብዛትም በሙያ በሙያ በብዛት ሊበልጥ ይችላል። በሙያ ግን ማለት እኔ እንጃ እኔ ከብደኛል። በርግጥ አሁን እዚህ ያገኘው ሰው ጎበዝ በጣም ጎበዝ ሼፍ ነው። ግን ደግሞ ያው በሴት በወንድ ነው ሁለቱ አይደለም አይመስለኝም። አዎ እንደ ፋሽን እንደ ፍላጎት ይመስለኛል። አዎ ብዙ ጎበዝ ሴት ሼፎችም አሉ። ሌላ የፈለግኩት በኢንተርናሽናል ደረጃዎች አሁን ለምሳሌ ትላልቅ ሆቴሎች ላይ ብዙ ጊዜ ወንዶች ናቸው ከሴቶች በብዛት የሚያስፈልገው ነገር ነው። ከተማችን ላይ የተለመደ እንደዛ ነው። ስለዚህ አሁን ሽንኩርት እየጠበስኩ ለራይዛችን የሚሆን ትንሽ ቅድም እንዳልኳችሁ ይችን ትንሽ ትጠቀማለሁ። እርዳችንን አረገ ይህንን ትንሽ እንጠብሰዋለን። በጣም ቆንጆ ከለሩ እየቀየረ ከለር ላይም ሽታውን ከሽታችሁ ጥሩ ሽታ እያመጣ ነው። ሩዝ ነው አይደል? ይሄንን ሩዙን እንጨምራለን ማለት ነው። የተቀቀለ ነው ይሄ የተቀቀለ ነው። አቋይ ተበልታቶቻችን ደግሞ አልተቀቀለ እንዳያርጉ ነው ተቀቀለ። እንዳንተ መስሎ ከለሩ በጣም ያምራል። አዎ ከለሩ ደስ ይላል። አዎ ቀየርካል እንዴ? አዎ አንደሞ የመጨረሻው የሚሆነው ቬጅቴብላችን ነው። ቬጅቴብላችን ነው የሚሆነው። እያሰብኩት ነው እና የሼፍ ስራ ትንሽ ከባድ ይመስለኛል። በተለይ ሙቀት ላይ ነው አሁን ያለንበት ቦታ ይሞቃል። ረጅም ሰዓት እዚህ ጋር መቆየት ቤት ውስጥ ኮክ ስታደርግ አስበሃል ምን ያህል እንትን እንደሚል። እዚህ ጋር ደግሞ ለብዙ ሰው ማብሰል ደግሞ የተለየ ትንሽ ከበድ የሚል ይመስለኛል። በዚህ አጋጣሚ ሼፎቻችን ሁላ እናደርቃለን፣ እናመሰግናለን ከአንተን ጭምር ማለት ነው። ግን ደግሞ ሰው በልቶ ደግሞ እስኪረካስቴ ደግሞ ሁሉ ነገር በዜሮ ይባዛል። ድካሙ ሁሉ ነገር አለ ይታመጥ። ግን ከባድነቱ ምን ነው እንዳንተ? እንደው ያው ከባድነቱ ትንሽ ያው ሙቀቱም አለ ምናምን አለ። ግን እዚህ ውስጥ ስትሆን የራሱ የሆነ ፊሊንግ አለው። ሰውን ለማስደሰት ስለሆነ የምትሰራው ድካሙም አይታወቅ። አውጥተህ ደግሞ እንዳልከው ሰው ደስተኛ ሲሆን ለእኛ ደግሞ ከዛ የበለጠ ደስታ።
አሁን ደሞ እኛ በልከን ደሞ ስናጣጥሙ አስባው ፊቱ ምን ያህል ደስ እንደሚለው ዛሬ እንኳን አግሪዝና ይባልም ዶር ያገዝነው ሱ በተለይ ያወራ ስለዚህ ይሄንንም ገባርጌ ይቆያሉ ማለት ነው። ኦኬ እንደዚህ ያዋል በጣም ጥሩ። ይሄን አመጣሁት የሚቀጥለው መጥበሻ ይሄ መስተለኝ ይቻላል። አዎ ይሄ አይደለም ይሄኛው መጥበሻ ነው። መለስ ቦታ ትንሽ ወተት ያስፈልገኛል። መለስተ ወተት ትንሽ ወተት ይሻላል። ቆሞ ነበር ሲያሁን እንኳን ሰርቼ ሰርቼ ነበር። እሺ ስለዚህ ይሄንን ማሽ ፖቴቶ ነው ኦሬዲ የተሰራ ስለሆነ ቅቤን የሚመስለው ነገራችን ላይ በጣም ከመፈጨት የተነሳ አይደል ድንች አይመስልም። አሁን ድንች አይመስልም በደንብ ስለሆነ ማሽ የሚደረገው ሰውም እንትን ይላል አንዳንዴ ይጠይቃል የእውነት ማሽ ፖቴቶ ነው ድንች ነው ወይስ ከማለት ይደርሳል ሰው። ስለዚህ ትንሽ ቅቤ ጨምርበታለሁ። ቅቤ ትንሽ ቅቤ ፍሬሽ ለማድረግ ነው። ስለዚህ ይሄ መቆሉ ናት። አሁን ቬጅቴብላችን ብቻ ነው የቀረን ማለት ነው። ዋው እሺ። ስለዚህ ቬጅቴብላችን ብቻ ነው የሚቀረው። ይሄንንም ገባ አድርገው እንዳይቀዘቅዝብን። እሺ በጣም ጥሩ። ስለዚህ መጥበሻ እቺ ናት። አዎ ደግሞ መጠቀም ይቻላል። እሺ ስለዚህ መጨረሻው የመጨረሻው ምግብ ላይ ደርሰናል። ቬጅቴብል ላይ ነው ያለው። ይሄ ነገር ተቀቅሏል እንዴ? ኦኬ ብላንች ነው የሚባለው። በጣም ኩክ እንዳናረገው ትንሽ ነው ገፈል አድርገን የምንወጣው ማለት ነው። እንትኑ እንዳይጠፋ ቴስቱ እንዳይጠፋ እና ምን ይሄን ውስጥ ያለው እንትን እንዳይጠፋ። አዎ ስለዚህ ትንሽ ቅቤ እናደርጋለን። እሺ እና ቬጅቴብላችን ያው ትንሽ የተቀቀለ ቦይል የተደረገ አይደል? በተለምዶ ብላንች ነው የሚባለው ገንፈል እንደምንለው ማለት ነው። ዘይት ቅቤን መጠቀም ይሻል? አይችልም አይችልም። እራሱን የቻለ ፍሌቨር አለው። ሰዓቱ ላይ ደርሰናል። እንደምታዩት ከሰባት ያላነሱ አይነት ምግቦችን ነው የምንመገበው በሼፍ ዮብ የተዘጋጀ ማለት ነው። እስቲ አሁን ደግሞ እንዴት አድርገህ እንደምታሳምረው ደግሞ እናየው። ስለዚህ ማቅረብ እንጀምራለን። ከቬጅቴብል እንጀምርና በጣም ጥሩ። ስለዚህ ጨርሰናል ማለት ነው። ስለዚህ ይሄን የመሰለ ምግብ በስርዓቱ እዛ ቁጭ ብለን በደንብ ማጣጣም ስለምንፈልግ እዛው ድረስ እኛ ልብሳችን ቀይርና እዛው ድረስ እንጣለን። እዛው ብንበላስ ምን ይመስላል? በጣም ደስ ይለኛል። በጣም ቆንጆ ነው። በጣም የምንወደው ይመስለኛል ገና ካሁኑ። ስለዚህ ቦታችን ላይ እንሄድና ደግሞ እያጣጣምን ደግሞ በደንብ እናመሰግናለን ማለት ነው። አዎ እዛው ደግሞ እናወራ። እሺ ቴንክ ዩ በጣም ምግቡ ላይ በጣም ጓጉቻለሁ። ሰርተናል እስካሁን ድረስ። እሺ ደርሷል። እንዴት ነበር? ይህን ነገር ማንሳት ይቻላል? እንደዚህ አድርጋ። እሺ ዋው። ስለዚህ ቀምሰን አስተያየት እንስጥ ማለት ነው። በዚህ ነው የምንበላው አይደል? እሺ እናመሰግናለን። በዚህ ነው የምንበላው። እሺ እና ትንሽ ቀምሰሽ አስተያየት ብትሰጪው ጥሩ ነው። ኧረ አዎ ከወደድሽው ማለት ነው። እሺ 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 በጣም እሺ ቆንጆ ነው። ቀን ሰን ስን ቀን አዎ በጣም ስለ ነው እነግራለሁ ፊድባካችን። እሺ የትኛው ነው አንቺ እንግዲህ የምትመጪው? እኔ መጀመሪያ የተሰራው አይኔ ላይ ያው የመጀመሪያ ባል የለም። ይሄ በጣም አይኔ ላይ እንትዋል ተመችቶሻል? አዎ ሳይሆን አይ እሱማ የሚቀረን አይደል ሙሉ መብራታችን አይቀርም። አዎ ግን ይሄ ቆንጆ ይመስላል። በየተራ ሁሉ ማድረግ እሺ እንደሱ ይሻል። አይ እኔ ሙሉን እንትን ብታረጊው ብዬ ነበር። እሺ እንችላለን፣ እንደዛ ማድረግ እንችላለን። እንደተመችሽ ወይ ለማለት ግራ ገባና ያ ላርክ ለቃ ይኔ ላርክ እኔ ነው ማረገ።
ዶሮ ጋር ደርሻለሁ እኔ። ዶሮ ጋር ነው ያቀርብልሽ። አይ በጣም ቆንጆ ነው። በስማም የሚባለው የምን ሁሉም የየራሱ የየራሱ የሆነ ጣዕም አለው። ሁሉ ጣፈጥ የሚላል እዚህ ጋር ትንሽ እንደ ጣፋጭ ነገር። እዚህ ጋር ደግሞ ክሪሚ የሆነ ጣዕም አለ። ቅመማ ቅመም ደግሞ የሚወድ ሰው ደግሞ ወደ ዶሮ ስቴድ እንደዛ አይነት ቴስት አለው እና ሁሉም የየራሱ የሆነ ቆንጆ ነገር አለ። በጣም ወደነዋል። እናመሰግናለን። አንጠፋም። እዚህ እናመሰግናለን። እሺ እሺ። ቴንክ ዩ። ይሄ እዚህ ቆይ። በጣም ጥሩ። ስለዚህ አሁን ጨርሰናል። ወረጡ ወተን ደግሞ ለልጆች ፈታ ምንድበታል። መብላት ብቻ ሳይሆን ምንዝናናበት የተለያዩ ጌሞች አሉ። እዛ ደግሞ ሄደን የምንጫወት ይሆናል። ስለዚህ እዚህ ጋር ግን ያለውን ፕሮግራም እንዚህ ጋር በጣም ቆንጆ ምግብ ነው የበላ ነው። አሁን ደግሞ እስቲ ወጣ ብለን ዞር ዞር እያለን ያው ከበላን በኋላም ሰውነታችን ትንሽ ዳይጀስት ምግባችን ዳይጀስት እንዲያደርግ አንዳንድ እንቅስቃሴዎች እናደርጋለን። ምን አለ የሚለውንም ነገር በዛው እናያለን ማለት ነው። የምግቡን ፓርት እንደወደዳችሁ ተስፋ እናደርጋለን። አብረናችሁ እስከ መጨረሻው እኔ ጽዮን ከበደና በርናባስ ቆይ ይሆናል። አብራችሁ ምግቡን ጨርሰን ሌሎች እናያለን። ተከታተሉ ማለት ነው። ዋው አብራችሁ ነው።